ህፃናት ሞባይልና ቲቪ ሱስ የሚይዛቸው ለምንድን ነው? ለምን ይመስላችኋል? አሁን ደግሞ በጣም ብዙ ህፃናት የሞባይልና የቲቪ ሱሰኛ ሆነዋል። ታዲያ ይህ ጉዳት በከፍተኛ መጠን ብዙ ህፃናት እየታየ ነው። 7 ዋና ዋና የአይምሮና የአይን ጉዳቶች ያመጣል። ይህንን በዝርዝር ልንገራችሁ። ሰላም እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ስክሪን ታይም ሱስና ስለ ጉዳቶቹ ነው ማውራላችሁ። ከዛ በኋላ ደግሞ አማራጭ አልኳችሁ ቤት ውስጥ ህፃናትን በቀላሉ ማጫወት የምትችሉባቸው ከስክሪን ሱስ የሚያላቅቋቸው መፍትሄዎች እነግራችኋለሁ። አብራችሁን ቆዩ። በነገራችን ላይ አዲስ ብሩኪድስ ክሊኒክ የሚባል አዲስ ዩቲዩብ ቻናል ክሬት አድርገናል። ያ ዩቲዩብ ቻናል ክሬት ያደረግነው ይሄኛው ዩቲዩብ ቻናላችን ከዚህ ቤት ሀክ ስለተደረገብን ድንገት ከእጃችን እንኳን ቢወጣ እንዳማራጭ ያኛው ብዙ ቪዲዮዎች አፕሎድ እየተደረጉበት ስለሆነ እዛም ላይ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። ብሩኪድስ ክሊኒክ ይላል። አስተውላችሁ ከሆነ ብዙ ወላጆች ልጆቻቸው ቶሎ እንግሊዘኛ እንዲለምድ ይፈልጋሉ። በዛ ምክንያት ልክ 2 ወር ላይ 3 ወር ላይ ABCD ያስቆጥሯቸዋል። ትክክል አይደለም። ህፃናት ቋንቋ ንግግር የሚለምዱት ከሰው እንጂ ከስክሪን አይደለም። ስክሪን ወይም ቲቪ እና ሞባይል የሚያስተምረው ምንድነው? በአንድ ዳይሬክሽን ነው። ቋንቋ ለመልመድ ደግሞ በሁለት በኩል የሚመላለስ ቅብብሎሽ ይፈልጋል። ከእናት ወደ ልጅ ወይ ከአባት ወደ ልጅ፣ ከልጅ ወደ አባት የሚሄድ ቅብብሎሽ ይፈልጋል። ይህ ቅብብሎሽ ከሌለ ቋንቋ ማስለመድ አንችልም። ሁለተኛው ችግር ደግሞ አሁን እያየሁት ያለሁት ቋንቋ ከማስለመድ በተጨማሪ ልጆች ልክ ሲያስቸግሩ አንስታችሁ ሞባይል ወይ ቲቪ ትከፍቱላቸዋል። ያ ማለት ህፃናት ራሳቸውን ሬጉሌት ለማድረግ ምን ሱስ ይሆንባቸዋል ማለት ነው? ስክሪን ወይም ሞባይል ወይ ነገር ይፈልጋሉ ማለት ነው። ስለዚህ ሰልፍ ሬጉሌሽን በራሳቸው ካልም ማድረግ እንዲችሉ አላለማመዳቸውም። ስለዚህ እነዚህ ህፃናት ሁልጊዜ ሲያለቅሱ ወይም ሲናደሩ ምን ይፈልጋሉ ማለት ነው? ወይ ቲቪ ወይ ሞባይል ወይ የሆነ ስክሪን ነገር ይፈልጋሉ ማለት ነው። ስለዚህ ሰልፍ ሬጉሌሽን እንዴት እናስረዳቸው ወይም እንዴት እናስተምራቸው የሚለውን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ያን ቪዲዮ እንዲረሳችሁ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። ሶስተኛው ሱስ የሚያስይዝ ነገር ደግሞ ምን መሰላችሁ? ዶፓሚን የሚባል ነገር አለ። ኬሚካል ኒውሮ ሆርሞን ነው፣ ጭንቅላት ውስጥ የሚመረት ሁሉም ሰው ላይ አለ። ሆኖም ግን የሆነ ነገር ስትለምድ ወይም ደስተኛ ሲያደርገን ዶፓሚን የሚባለው ኬሚካል ከፍ ይላል። ልክ ህፃናት ደግሞ ስክሪን ሲያገኙ ዶፓሚን ኬሚካላቸው እየጨመረ ነው የሚሄደው። ስለዚህ ያንን እንዴት ነው የሚቆጥሩት? በቃ ልክ መደሰቻ ዶፓሚን ለማምረት ሁልጊዜ ስክሪን ይፈልጋሉ። ያ ኬሚካል ደግሞ ማስደሰቻ ነው፣ ወይም ሰውነታችን ሪላክስ እንዲያደርግ ይረዳዋል። ሶ ያችን ለማግኘት ሁልጊዜ ምን ይፈልጋሉ? ስክሪን ይፈልጋሉ ማለት ነው። ስለዚህ ከዚህ ሱስ ማስለቀቅ አለብን ወይም ማዳን አለብን። በነገራችን ላይ ይህ ነገር ለጫትም ለአልኮልም ለሲጋራም ይሰራል። እነዚህ ነገሮች አሁን አንድ ሰው ለምሳሌ ጫት ሲጠቀም ለጊዜው ዶፓሚን ኬሚካል ይመረትለታል። ስለዚህ ያን ለማግኘት ሁልጊዜ ምን ይፈልጋል? ዶፓሚን ለማግኘት ጫቱን ይፈልጋል። ልክ እንደዛ ማለት ነው። ህፃናትም ዶፓሚን ለማግኘት ደስተኛ ለመሆን ሁልጊዜ ስክሪን ይፈልጋሉ። ስለዚህ ይህን ማቆም አለብን። ስለዚህ የሚያመጣቸው ጉዳቶች ምንድን ናቸው? አንደኛ ያለመረጋጋት ችግር። ስክሪን ታይም ረጅም ሰዓት የሚያዩ ከሆነ አይረጋጉ። ለምን መሰላችሁ? ስክሪን ላይ የሚያዩት ነገር በጣም ፈጣን ነው። ከለር በዚህ በኩል አረንጓዴው፣ ቢጫው፣ የመኪናው ፍጥነት፣ ሁሉም ሰው ሲሯሯጥ፣ ህጻናት ሲሮጡ፣ አንድ ቦታ ሲሉ ሲዘሉ ምናምን ነው የሚያዩት። ስለዚህ ልክ ያ ተቋርጦ ወደ ኖርማል ኢንቫይሮንመንት ሲመጡ በጣም ስሙዝ የሆነና ካልም የሆነ ይሆንባቸዋል። ያንን ኮምፐንሴት ለማድረግ ራሳቸው መሮጥ ይጀምራሉ፣ ቅብዝብዝ ይሆናሉ፣ እዛም ጋር የሆነ ነገር ያነሳሉ፣ ከዛ ደግሞ የሆነ ላይ ይንጠላጠላሉ። በቃ ይሄ ሃይፐር አክቲቪቲ ይኖራቸዋል። ስለዚህ አንደኛው ጉዳት ሃይፐር አክቲቪቲ ወይም የመረጋጋት ችግር ያስከስታል። ሁለተኛው ችግር ሰልፍ ሬጉሌሽን የሚባለው ነገር ድራሽ አባቱ ይጠፋል። ያ ማለት ራሳቸውን ስሜት መቆጣጠር አይችሉም፣ በጣም ነው የሚናደዱት። ለምሳሌ ወይ ቲቪ ስትቀሟቸው፣ ወይ ሞባይል ስትቀሟቸው፣ ወይ የሆነ ነገር ስትቀሟቸው ስሜታቸውን በጣም ለመቆጣጠር ይቸገራሉ። አንዳንዱ እስከሚነዝረው ድረስ ያለቅሳል። እና ስሜታቸውን እንዴት ሬጉሌት ማድረግ እንደሚችሉ ሰፋ ያለ መረጃ አለ፣ ነግሬያቸዋለሁ። በሚቀጥለው ቪዲዮ እንሰራላችሁ እሱን። ሆኖም ግን ይህ ሰልፍ ሬጉሌሽን ገና ከ6 ወር ጀምሮ ለህፃናት የምናስተምረው ነገር ነው። ይህ ነገር እንድታገኙ ሰብስክራይብ ማድረግ አትርሱ። ሶስተኛው ችግር ደግሞ የቋንቋና የንግግር ክህሎታቸው በጣም ይቀንሳል። ኢቨን የቻሉትን ቋንቋ የቻሉትን ንግግር የቻሉትን ነገር ራሱ ይመልሱና ያጡታል፣ ወይንም ሪግሬስ ሊያደርጉ ይችላሉ። ይህ ዴቨሎፕመንታል ሪግሬሽን ይባላል። ለምሳሌ አባባ እማማ ሲል የነበረ ልጅ አንድ ዓመት ተኩል የሁለት ዓመት ላይልም ይችላል። አባባን ወይም አባቱን ላይጠራው ይችላል፣ እናቱን ላይጠራ ይችላል። ስለዚህ ይህ የቋንቋ እድገታቸው ወደኋላ ይመለሳል ማለት ነው። አራተኛው ችግር ደግሞ ኮንሰንትሬት ማድረግ አይችሉም። አንድ ነገር ላይ ፎከስ አድርገው ተረጋግተው እንዲሰሩ ትዕግስት አይኖራቸውም። ለምሳሌ የሆነ ኃላፊነት ሰጥታችሁ የሆነ ነገር እንዲሰሩ እንኳን ብታስቀምጡላቸው ወይ የሆነ ነገር እንዲጽፉ ብታስቀምጡላቸው ያንን መስራት አይችሉም፣ መረጋጋት ያቅታቸዋል። አምስተኛ ADHD ለሚባለው የስነ አእምሮ ህመም ተጋላጭ ሊሆኑ ይችላሉ። ADHD ማለት አቴንሽን ዲፊሲት ሃይፐርአክቲቭ ዲስኦርደር። አንድ ጥናት አለ ይህን ነገር ያጠና። በዚህ ጥናት መሰረት ቲቪ እና ሞባይል ያለ እድሜያቸው፣ በተለይ እድሜያቸው ከ2 ዓመት ከ3 ዓመት በታች ረጅም ሰዓት፣ ያ ማለት ከ1 ሰዓት በላይ ቲቪ እና ሞባይል የሚያዩ ህፃናት ከ2 ዓመት በኋላ ሲጠኑ በ7 እጥፍ ለADHD ተጋላጭ ሆነዋል። ADHD ማለት እንዳልኳችሁ አቴንሽን የላቸውም፣ ቅብዝብዝ ይሆናል፣ መረጋጋት ያቅታቸዋል። ይህ የስክሪን ታይም ፕሮብለም ነው።
ስድስተኛው ችግርና አሁን እንደወረሽኝ ያለው ነገር ደግሞ ቨርቹዋል ኦቲዝም ይባላል። ቨርቹዋል ኦቲዝም ሰፋርጌ ሌላ ቪዲዮ ሰርቼላችኋለሁ። ባጭሩ ግን ኦቲዝም የሚመስል ምልክቶች ያራብራሉ። ለምሳሌ አይ ኮንታክት አይኖራቸውም፣ ከራሳቸውን ያገላሉ፣ አንድ ላይ መጫወት አይችሉም፣ በጣታቸው ሊሄዱ ይችላሉ፣ በጣም ይናደዳሉ፣ ስሜታዊ ይሆናሉ። ከዛ በተጨማሪ ደግሞ ይሄ የላንጉዌጅ ዴቨሎፕመንት ስኪላቸው በጣም ሊቀንስባቸው ይችላል። ስለዚህ ስለ ቨርቹዋል ኦቲዝም ሰፋርጌ ሌላ ቪዲዮ ሰርቼላችኋለሁ። ያን ቪዲዮ ማግኘት ከፈለጋችሁ ከታች ብሮኪድስ የሚለውን ክሊክ አድርጋችሁ ከዚህ ቤት የሰራላችሁ በጣም ብዙ ቪዲዮዎች አሉ፣ እነሱ መመልከት ትችላላችሁ። ሰባተኛው ችግርና ሁሉም ሰው የሚያውቀው ነገር ደግሞ የአይን ችግር ነው። በፊት ቲቪ እና ሞባይል የሚያይ ሰው አረ አይኑ ይታመማል ይህ ልጅ ነው የሚባለው፣ አሁን ግን አእምሮ ይታመማል ነው መባል ያለበት። አእምሮና የቋንቋ እድገቱ በጣም ስለሚመለስ ወደኋላ ማለት ነው። ስለዚህ የአይናቸው ነገር አንደኛ ሌንሳቸው ሾርት ሳይትድ ሊያደርጋቸው ይችላል። ያ ማለት ቅርብ ነገር ብቻ ረጅም ሰዓት ስለሚያዩ አይናቸው በዛ ፊክስ ሊያደርግ ይችላል፣ መነጽር ሊያስፈልጋቸው ይችላል። ሁለተኛው የአይን ችግር ደግሞ አይናቸው ከላይ ያለው ኮርኒያ የምንለው ነገር ሊደርቅባቸው ይችላል። ኖርማሊ አይናችን አንድ ቦታ ረጅም ሰዓት ትክ ብሎ የሚያይ ከሆነ ብሊንክ ማናረግ ወይም አይናችን ማንጨፍን ከሆነ በእንባ አይታጠብም ወይም ሞይስቸራይዝ አይደረግም። በዛ ምክንያት አይናችን ሊደርቅ ይችላል። ስለዚህ ህጻናት ረጅም ሰዓት ሲያፈጡ አይናቸው ሊደርቅ ሊቆጠቁጥ ይችላል ማለት። ሶስተኛው ችግር ደግሞ አይ ፋቲግ የሚባል ነገር አለ። አይናቸው በጣም ፋቲግ ስለሚሆን ራስ ምታት ይኖራቸዋል፣ ትግስተኛ ላይ ሆኑ ይችላሉ፣ አይናቸውን ያማቸዋል። ኮንሰንትሬት አድርገው የሆነ ስዕል ለመሳል ወይም የሆነ ነገር ኤቢሲዲ ለመሳል ራሱ ትግስ ላይ ኖራቸው ይችላል። ይህ አይ ስትሬን የፈጠረው ችግር ነው። ስለዚህ ለአይን ብቻ ሳይሆን ለአእምሮም ብዙ ጉዳቶች አሉት። ስለዚህ ልጆቻችሁን በተቻለ መጠን ከስክሪን ታይም ለማስወገድ ሞክሩ። ጤናማ የሚባለው ስክሪን ታይም ከሁለት ዓመት በታች ምንም አይፈቀድም። ከሁለት ዓመት እስከ አምስት ዓመት ላሉ ህጻናት ደግሞ ማክሲመም የሚፈቀደው አንድ ሰዓት ብቻ ነው። እሱም አስተማሪ ከሆነ መፍቀድ ትችላላችሁ። ግን አይበለውና ስክሪን ሱስ ቢይዛቸው ምን ማድረግ አለብን? ስክሪን ሱስ ቢይዛቸው ቤት ውስጥ ጨዋታዎች አሉ፣ በጣም ቀላል የሚባሉ በጣም በቀላሉ የምትሰሯቸው ቀላል ጨዋታዎችን ልንገራችሁ። ከኳስ ይጀምራል። ኳስ ለህፃናት በጣም ወሳኝ ነገር ነው። ለአይምሮ እድገታቸው በጣም ወሳኝ ነገር ነው። ከዚህ ኳስ ብቻ ብዙ ነገር ይማራሉ። አንደኛ የአይን ርቀታቸውን ከሰውነት ያለው ርቀት ይማራሉ፣ ቅርጹን ይማራሉ፣ ቴክስቸሩን ይማራሉ፣ ከለሩን ይማራሉ፣ ብዙ ነገር ይማራሉ። ስለዚህ ገና ከሶስት ወር ጀምሮ በኳስ ማጫወት አለባቸው። ስለዚህ ስክሪን ሱስ ከያዛቸው በጣም ቀላል የሚባሉ እንደዚህ ከለርፉል ኳሶችን ማጫወት አለባቸው። ታዲያ እንዴት ነው የምናጫወታቸው? ቀላል ዘዴ ልንገራችሁ። እነዚህን ኳሶች በቅብብሎሽ እዚህ ውስጥ ማስገባት ሊሆን ይችላል። ይሄ የእርጎ ጣሳ ነው፣ በጣም ቀላል ነው፣ ሁላችን ቤት ያለ ነገር ነው። በቀላሉ አንድ ሰው ሲወረውር አንድ ሰው ይቀበላል። ይህ ጨዋታ ለህፃናት ካልም እንዲሆኑ ይረዳቸዋል። እነዚህን ጨምሮ ደግሞ ሌሎች ብዙ ጨዋታ አይነቶች አሉ። ከዚህ በፊትም አንድ የሰራሁት ቪዲዮ አለ፣ ከሁለት ቀን በፊት ፖስት የተደረገ። ያንን ሙሉ መረጃ ብሩኪድስ የሚለውን ከታች ተጫናችሁ ሙሉ መረጃው ታገኙታላችሁ። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መረጃውን ከወደዳችሁት ላይክ አድርጉ፣ ለብዙ ሰው መድረስ ስላለበት ይህ መረጃ ሼር አድርጉት። እንዲሁም ጥያቄ ካላችሁ ኮሜንት ላይ አስፍሩልን። ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። መልካም ጊዜ።